ministeri dimala dimota diplomasi siyasa dinagde fi lemili ratti ifsa media lif kenani motumman etiopia walitufeny somalia walin qabuchimsun badadina wolo lemili gomsuf ojjecha kajiru ministeri dimala bexse ministeri mumme dr abi haymed hundefama motummahara somali ratti tasisani agarsistu dajeden ambassador dina muftin ክቡር ጠቅላይ ሚኒስትራችን የሚመራ አንድ ከፍተኛ ጅል ሙሜ ሚኒስትር ዶክተር አብይ አህመድ እንዱልፈሙ ይሮ አማ ሁንዴፋ ሞቱማ አራ ሶማሊያ ተከከ ፈሙረቲ ገረሰነቲ መለኒሩ አኩማቤከሙ ሶማሊያን ኦላ ኢትዮጵያቲ ኦገንሲ ሃራ ፍለተሜራ ወለትርፈኛ ኢትዮጵያ ፊ ሶማሊያ ማለከፈካቱ ቤክቱ ሰገንቲቸረ ተርገሙን እርካውን አዳዳ ደርበኒሩ ወለትርፈኛ ቢዮተ ለማኒፊ ፋይዳ ወሎ ቢዮተ ለማኒ ከንጭም ሱደንደው እርጋን ደርቤራ ሶማሊያን ኦላ ኢትዮጵያ ተውሼ ራከንከይ ወለትርፈኛ ሐዋሱማ አዳፊ ከነን ብሮ ዋን ጅረኒ አቺ ተርገሙን ድርቀማ ዋን ተየቪ እኛ ተገኘንበት አይነተኛው ምክንያት ያው ጎረቤት ሀገር እንደመሆኑ አመተን የህዝብ ለህዝብ ግንኙነት የባህል ግንኙነት በርካታ ግንኙነቶች ስላሉን እዛ ጋር መገኘት የግድ ስለሆነ ነው ነገኛ ፊ ጉዲነ ወሎ ድጎም ሶፍት የፈናን ሆጅተማ አከጅሩስ ካሱን ገመ ዲፕሎማሲ ሲያሰ ብሮን በከቡቶኒ አሜሪካ ፊ አውሮፓ ሚኒስትሪ ሚኒስቴረ ሙሜ ኢቲያና ፊ ሚኒስትሪ ዲማላ ኦቦ ደመቃ መኮንን ወሊን መሪገጌሱ ካሰኒሩ ቆረኖ ደበለታ ሰርበመምርገነሞማ ራወተ መጀደሙረቲ አበኒ ሞቱሞተ ገምቶ መኒገጌሱ ፍከሮርፈት ቆረኖ ወንቆዋ ገጌፈሙ ከሙ ኢትዮጵያን አከይን ፍደኒ አምባሳደር ዲና ሙፍቲ ከን ካሰን ወቅታዊ ሁኔታን በተለይ ስለ ሰብአዊ መብት አያያዝ ሰብአዊ መብት ጥሰትን በተለይ ከሰሜኑ ሀገራችን ጦርነት ጋር በተያያዘ ሐላጀሮ ኬሱማ ቀቢን ሰምርገነ ሞማ ኢረቲ ካባብየቲ ኬሰቲ ሎለቱሬ ኖል ቀበቴ ቢይ ኬኛ ኢትዮጵያን አገምታስ ገበሱፍ አከሶቹ አቱርቴ ኒቤከማ ከነመለስ ሐላዲ ኤሲዴ ገርሰነ ሞማ ነገኛ ዋራቡሱ ኬሰቲ ተርካንፊወን ፉለታማቱሬ ይሮ ይሮን ኢፕሲላ ታማቱሬ ፈከኛፍ ኢትጋፈተሙማ ኢትዮጵያን አበኒ ሞቱሞተ ገምቶመኒፊ ኢትዮጵያ ወሎን ካንቁራተን ዋን ኢሳን ረጋን ሞቱማኑ ይረወልቹ ፈሪየከቀቡፊ ኢማከነከን ሆርዶፉ ኮሬን ፍለተሜራ ሴራን ያከኒሩ የደሙን ካንሸከመን ሴራቲ ሃንገዲ የሱቲ ሃታውቲ ቆረኖን ደበለታ ሰርበመምርገነ ሞማራ ወተመን ጀደመረቲ አበኒ ሞቱሞተ ገምቶመኒ ከገሱፍ ከሮርፈቴ ፉለተማከኒን ቀምኔ ዮነና የተመድ በኩል ተጨማሪ ምርመራ ለማድረግና የነበረውን እንደገና ዱፕሊኬት ለማድረግ የሚደረገው ነገር አመቺ እንዳልሆነም የተገለጸበት ሁኔታ ነው የነበረው። በከቡቶን ቢዮታፊ አብሌን ኩኑንስ ዴገርሰነሞ ማገመሁን ዳናኖ ትግራይቲ ጌፈማጅሩ አከዲንቅ ሲፈተን ዱበቹንስ ፌስቲቫል አዳ ቢዮታ በአፍሪካ ፍንፍኔት አከገጌፈሙ ሂመን ኩንስ ወልትሉፈኛ ቢዮታ በአፍሪካ ገመመራን አከጭምሶፊ ወልትሂዳሚን ሰቀጠና ጭምሱ ኬሰት ሾሮላና ከቀቡዳ አምባሳደር ዲናን ከንዱበተን ኢትዮጵያ በዚህ በመከተለው ሳምንት ውስጥ የመጀመሪያው የምስራቅ አፍሪካ የባህልና የጥበብ ፌስቲቫል ታዘጋጃለች። ኢትዮጵያን ቶርበኒታኑ ከሰቲ ፌስቲቫል አዳ ቢዮታ በአፍሪካ ፍንፍኔቲኮ ፔሲቲ ከነከሰቲስ ቢዮን በአፍሪካ ባይና ንርማቱ የደመቶ የገማ ፌስቲቫልች ጉዮታ ሸኒፍ ካንትሩፊ ፌስቲቫል እረቲ ቆረኖወን አዳዳ ኒዲያቱ ፋይዳንዛ እንጉዳን ቢዮታ በአፍሪካ ከሰት ወልትዱፈኛ አዳ ጭምሱ ወልትዱፈኛ ዲነግዴ ሐዋሱማ ወልትዱፈኛ ቱሪዝም ይፍዱ ከንደንደውዳ ገመነገኛ ናኑፊ ነገኛ ወሎትፍስ ገየጉዳ ቀፋ ቢዮታን በአፍሪካ አዳ ወልፈካቱ አመንታ ወልፈካቱ ኡመታ ሐመቴዳ ተመሳሳይ ህዝብ ተመሳሳይ ባህል ተመሳሳይ እምነት የሚጋሩ ህዝቦች ያቀፈ አካባቢ ነው።